እየሮጠ ጀዛኔ ነው የመጣችብኝ። ግቢ ስታቋቋ ነው ብድግ ብዬ ስወጣ ያው ተቃጥላ ነው ያገኘዋት። እናንተ መደበኛ ሻሽ እንዳሰረች ነበር የተዋችሁት? አዎ፣ ከለካ ከስር ከስር እየተነቀለ ነው ጸጉሯ። በአሲድ እያስፈራሩ ነው። አዎ፣ ወይ ፖሊስ ጣቢያውን እንደዚህ ነው የሚሉት። በጣም ነው በቃ ግራ የገባቸው። ታውቂያለሽ፣ ግን ሴቶች ጉዳይ ቢሮ ሊሰራበት ይገባ ነበር። እስካሁን አልተያዘም። አልተያዘም፣ አምጥቷል። ኦልሬዲ እኮ አሁን ዱካ ራሱ አይታወቅም የት እንዳለ ራሱ። ስለዚህ ይሄ ሰው የልጆቹን እናት ባለቤቱን ብቻ ሳይሆን የወለደች እናቱንና እህቶቹንም ነው ጉዳት ላይ የጣለው። ሞታ ነበር። የሚገርምሽ ነገር እናትየው አዩዋት ልጆቿ እንደዚህ ሆና፣ ልጆቹ ሸሽዋት። በቃ የዛኔ ነው ነርቨስ የሆነችው። እንደውም ፍትህ ለአያንቱ በተኛችበት ከጭንቅላቷ ጀምሮ ነው የተለፋባት። ከእንቅልፏ ወይኔ ተቃጠልኩ፣ አርፍዬ ተቃጠልኩ ብላ የሱን ስም ነው የጠራችው። ምክንያቱም አልጠበቀችም። ማሷ መች ተቃጠልሽ፣ ገና ነው ማቃጠልሽ ብላ ይዟት ደፋባት። በር ከፍታ ልትወጣ ስትል ወደ ውስጥ መለሳትና ጓንት አድርጎ ነበር እጁ ላይ። አንቺ የጠፋቸውን በጣቱ ነው እጅ ውስጥ የቀባ ሲዱን። ይህ ከሰሞኑ በማህበራዊ ሚዲያ በቲክቶክ ላይ ከ50 በላይ የሚሆኑ ቲክቶከሮች ፍትህ ለአያንቱ እያሉ ድምፅ እያሰሙ ይገኛሉ። አያንቱ ሙስጠፋ በግፍ በባለቤቷ በልጆቿ አባት የአሲድ ጥቃት የደረሰባት ወይዘሮ ነች። ይህች ወይዘሮ ትዳር የያዘችው በ2008 ዓ.ም ነበር። ወደድኩት ፈቀድኩት ካለችው ሰው ጋር ትዳር መስረታ ስትኖር በመሀል ባለው በቅናትና በተለያዩ አለመግባባቶች ትዳራቸው ቢናጋም በዚህ ደረጃ ግን ይጨክናል ብላ አላሰበችም ነበር። ይሁንና ግን በአንዱ የቀን ጎዶሎ እሷ ስራ ውላ ልጆቿን ቤተሰቦቿ ጋር አድርጋ አመሻሽ ላይ ልጆቿን ይዛ ወደ ቤት ስትገባ አገራማን ብላ ነበረ። ከወትሮ በተለየ ድካም ተሰምቷትም ስለነበር ልጆቿን በግራና በቀኝ አድርጋ እሷ ከመሀል ሆና ተኛች። ይሁንና ግን ያልተኛው ቀን ጠብቆ ሊበቀላት ያደባው የልጆቿ አባት በድንገት ያላሰበችውን ጥቃት ሰነዘረባት። ምንም ክፉ ደግ አልተነጋገርንም ነበር ትላለች አያንቱ። ይህንን ያደርጋል፣ በዚህ ደረጃ ይጨክናል የሚል እምነትም አልነበራትም። ጉዳዩን በተመለከተ የእናቷ ወንድም በስልክ እንዲህ ሲል አጫውቶናል። ማታ ላይ ነው ወደ 9 ሰዓት ተኩል አካባቢ በተኛችበት ነው በማሳለቢያ እንትን አድርጎ የደፋባት ጭንቅላቷ ላይ። እዛ ደንግጣ ስትነሳ እንዳልሽው እሱ ጓንት አድርጎ ነው ተቃጠልኩ ምናምን ብላ ስትነሳ፣ ጨለማም ነበር እንደ አጋጣሚ ሆኖ ይዛለት መብራትም አልነበረም። እኛ ወረዳ ላይ እንዳለ ነው ፊቷ ላይ የቀባባት። እዛ ሁ ብላ ስትሮጥ ነው ለማውረድ ስትኖር ከኋላዋ ጆግ ውስጥ ያለውን ከኋላዋ ነው የደፋባት። እና እንደ አጋጣሚ ሆኖ እኔ ቤት ከእነሱ ቤት በታች ነው የኔ ቤት። እየሮጠች የዛኔ ነው የመጣችብኝ። ግቢ ስታቋቋ ነው ብድግ ብዬ ስወጣ ያው ተቃጥላ ነው ያገኘዋት። ራሷን ለማትረፍ ቀጥታ ወደ አንተ ጋር ታግላ እኔ ጋር ነው የመጣችው። ግቢያችን ስለሚቀራረብ እኔ ጋር ነው ቀጥታ የመጣችው። በቃ እንደምንም እኔ እንትን ትሪት አረኳትና ወደ ጤና ጣቢያ ወሰድኳት። ከጤና ጣቢያም ትሪት ተደርጎልን ወደ ሆስፒታል ሪፈር ተባልን። እዛ ከዛ መጣን። አልሐምዱሊላ ይዛኔ የሆኑ ነው አይንድ አንድ አይኗ ዳሜጅ እንደሆነ የተነገረን። ከዛ በሂደት በክትትል ነው እንግዲህ እሷ ትንሽ ብርሃን ይታየኛል በምትለው ነገር ነው ያቆየናት ማለት ነው። እና ሰውነቷ ጭንቅላቷ እንዳልኩሽ እኛ ላሰብ ነው በሻሽ አስረና ነበር። ከሶስት ቀን በኋላ ነው ዶክተሩ ልክ ለማጠብ ሲገቡ ነው ያዩት። ጭንቅላቷ ጸጉሯ ልካዝ እየተነቃነቀ ነው። ጉዳት ደርሶበት ነበር። አዎ። እና ጭንቅላቷ እንዳለ ተነስቷል ኦልሬዲ። ከዛ ነው እየተሰራላት ያለው አናቷ ላይ። እናንተ መደበኛ ሻሽ እንዳሰረች ነበር የተዋችሁት? አዎ፣ ለካ ከስር ከስር እየተነቀለ ነው ጸጉሯ። በዛ ነው ትንሽ የተጎዳችው። ይሄ ከሆነ ምን ያህል ጊዜ ሆነው? ወር ምናምን ቢሆነው ነው። ወር ከስራ ከወር ከሳምንት ቢሆነው ነው። እንግዲህ አሁን በማህበራዊ ሚዲያውም በተለያየ መልኩም በዚህ 2 ቀን ውስጥ ነው ፍትህ ለአያንቱ በሚል በሶሻል ሚዲያ ድምጽ እየተሰማ የመጣውና ምንድን ነው መረጃው ስላልወጣ ነው
ይህን ያህል ጊዜ የቆየው ለምንድን ነው? አሪፍ ጥያቄ ነው የጠየቅሽ እንጂ እኔ ትልቁ ችግር ነው የምለው የወረዳችን ድክመት ነው። ሴንስ አልሰጠውም። ህብረተሰቡ ሴንስ እንደሰጠው ከመንግስት አካል ምንም አላየንም። ገብቶሻል? ቢያንስ የሴቶች ፍትህ ጉዳይ ቢሮ አለ፣ እሱ ሊሰራበት ይገባ ነበር። ኦልሬዲ እኛ ልጅ እኮ ሆናለች። ኦልሬዲ ሌላ እንዳይከተል ሊሰራበት ይገባ ነበር። አሁን ፖሊስ ጣቢያ አካባቢ ብትጠይቂ በብዛት ወንጀሎች እንትን እየተባለ ያሉት በዚህ ማስፈራሪያው በጣም እንትን እየተባለ ነው። በአሲድ እያስፈራሩ ነው። አዎ፣ ወይ ፖሊስ ጣቢያውን እንደዚህ ነው የሚሉት። በጣም ነው በቃ ግራ የገባቸው። ታውቂያለሽ፣ ግን ሴቶች ጉዳይ ቢሮ ሊሰራበት ይገባ ነበር። በመዋቅሩም እንትን ብሎ ሰላማዊ ሰልፍ ቢያንስ ትንሽ እንኳን ሰላማዊ ሰልፍ አውጥቶ ማውገዝ ይችል ነበር ይችላል። ይህን አልተደረገም። ገብቶሻል? ልጁ ኦልሬዲ ታቅደውበትን ያደረገው እኛም ልጅቷ ስር ነው ክትትላችን እንጂ እሱ ጋር ምንም እንትን አላለም። አሁን ዱካው አይታወቅም ገዴት እንዳለ። አሁን ፖሊሶቹም እንትን ብለው በቃ እየፈላለጉ ያሉት ገብቶሻል እንጂ አሁን እንደዛ ሴቶች ጉዳይ ቢሮ ትኩረት ቢሰጣቸውና እዛ ኮሚኒኬሽን ቢሮዎች እንደዛ እንትን ቢሉ ኖሮ ምናልባት የመያዝ ፕሮባብሊቲ ይኖር ነበር። ልዩ እስካሁን አልተያዘም አልተያዘም አምጧል። ኦልሬዲ እኮ አሁን ዱካው ራሱ አይታወቅም የት እንዳለ ራሱ። ልጆች ይህንን ሁኔታ አይተዋል። እንግዲህ ለኢትዮጵያ ቴሌቪዥን በሰጠችው ቃለ መጠይቅ ላይ እንደሰማሁት ልጆቼን ግራና ቀኝ አስተኝቼ ደክሞኝ ስለነበር ብላለች። ይህን ነገር ሲያደርግ ልጆቿ ተርፈዋል? እንዴት ነው? አንደኛው ጩጬው ልጅ ብቻ ነው ትንሽ ደረቱ ላይ እና ግራ እግሩ ላይ ትንሽ የተደፋበት እንጂ ደንግጣ ነው የተነሳችው። ብድግ ብላ ስትነሳ ነው ልጆቹም ጭላ እንዳልኩ ጭለማ ነው እየጮሁ ነው ልጆቹም። ልክ እሷ ወጥታ እኔ ጋር ስትመጣ ጮሆ እንትን ልጆቹ ሲያለቃቅሱ ነው እሱ ኦልሬዲ በዛ ሰዓት ጠፍቷል ከቤት ወጥቶ። ጎረቤቶቹ በዛ ሰዓት ነው ደንግጦ ወጥቶ ልጆቹን ያነሷቸው እንጂ ልጆቹ ራሱ እጅ ይበላቸው ነበር እኮ። የስንት የስንት ዓመት ናቸው? አንዱ ገና አሁን 2 ዓመት ቢሆነው ነው፣ አንደኛው 4 ዓመት። የ4 ዓመትና የ2 ዓመት ልጆች እያላቸው ነው? አዎ። መነሻው ቅናት ነው። ቅናት ብቻ እንጂ ምንም ምንም እንግዲህ ይህን ነው የምንለው ነገር እኮ የለም። እኔ ልክ እንደ ባልና ሚስት እንደሚጣለው ይጣሉ ነበር እና እናስታረቃቸው ነበር ምናምን ነገር ነው። በቃ ወደዚህ ደርሳል የሚል ቂም ይዟል። አዎ፣ ትንሽ እንትንም አለበት ቅናትም አለበት። በዛ ላይ ትንሽ እግሩ ያነክሳል። ያው በቃ እኔን ጥላ ሌላ ቦታ ልትሄድ ነው በሚለው ነው። ገብቶሻል? በጣም ነው የሚገርመው። ምናልባት አሁን የሸገር ኢንፎ ሚዲያ ተከታታዮች ይህንን ፕሮግራም ሲሰሙ ይህንን ጉዳት ያደረሰው ሰው በቁጥጥር ስር አለመዋሉ በጣም ነው የሚያናድደው። ምክንያቱም ማንም ሰው ለሰራው ጥፋት፣ ለሰራው ወንጀል ተገቢውን ቅጣት ማግኘት አለበትና የተለየ አሁን እግሩ አንከስ ማለቱን እየነገርከኝ ነው። ሌላ ፎቶቹ በሚዲያ ተላልፎ ሮዲ ቀይ ነው፣ ትንሽ ሰውነት አለው። አሁን አንከስ ይላል። ቤተሰቦቹ እዛው አካባቢ ናቸው? ትገናኛላችሁ መቼም? ያው በጋብቻ ተዛምዳችኋል። አንድ እናቱ ነች ያለችው፣ 2 እህቶቹ አሉ። እነሱም ለጊዜው ከከተማው ጠፍቶ ነበር። በዚሁ ምክንያት ይሄን ካደረገ በኋላ ጫካ ለጫካ ሲዞሩ ሰው አግኝቶ እንትን ያላቸው በድንጋጤ ማለት ነው። አዎ፣ ከዛ ደውለን እኛ ነን በቃ ኧረ ተመለሱ፣ እኛ ምንም አንላችሁም ብለን እነሱን እንትን ያልናቸው። ገብቶቻል? እንግዲህ እኚህ ሰዎች ትልቅ ሰው ናቸው፣ አርግልን አይሉትም። በዛ ሁማኔ ተሰምቶ ነው እኛ ተው በቃ እኛ ምንም ብለን ላላ ጥለን እንትን ያልነው። ስለዚህ ይሄ ሰው የልጆቹን እናት ባለቤቱን ብቻ ሳይሆን የወለደች እናቱንና እህቶቹንም ነው ጉዳት ላይ የጣለ። ሞታ ነበር። የሚገርምሽ ነገር እናትየው በፍርሃት ነው በቃ በፍርሃት ገና ለገና እነዛ ቤተሰቦቹ መጥቶ ይበቀሉናል በሚል እሳቤ ነው እነሱ እና ደንግጦ አዝኖ ነው የሄዱት። ይሄን ነገር ማንም ቤተሰብ አይጠብቅም፣ አይሄድና አርግልን አይልም። ማንም ቤተሰብ በዚህ ተሳታፊ አይሆንም። በጣም በጣም እነሱም ያው አግብቷ ያገባች ልጆች አሏቸው። ብቻ የሴጣን እንትን ነው የሴጣን ስራ ነው። ተይስቲ እውነት ነው እውነት ነው። እግዚአብሔር እንግዲህ ላያንቱ ምሕረትን እንዲሰጣት ነው ምንጸልየው ምንለምነው። ይህንንም ድርጊት የፈጸመው ሰው ተገቢውን ቅጣት እንደሚያገኝ በቁጥጥር ስር እንደሚውልናለን። ሕክምናዋ ከባድ እንደሆነ አስባለሁኝ። አቅማችሁ እሷን ለማሳከም ያላችሁ ነገር እንዴት ነው? አሁን ይህን ምን ብዬ ልናገር? አንድ ኢትዮጵያዊ ነን። ይሄ ደግሞ ጉዳት አይደለም፣ ማንም ላይ እንዳይደርስ ነው እኔ የምመኘው በበኩሌ።
ያው ደረሰ የተራራተን ነው አሁን እንግዲህ ከዚህ ከሁለት ቀን በፊት ሚዲያ ላይ እንትን ተከታተለ በኋላ አልহামዱሊላ ሰውም እየረዳ ነው ኢትዮጵያ ላይ ደግሞ በዚህ ነው የምታወቀው አላህ ሁሉንም ጀዛቸውን ይክፈላቸው አሜን አንድ ሰው የተኛ አይደለም ይሄንን ሪፖርትን ካየ በኋላ ገባሽ ድጋፍ እየተደረገላችሁ ነው በጣም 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 ከሚልሽ በላይ ለዛም ቀጣይነት ያለው ድጋፍ ነው ያረጋሉን ያሉት አላህ እኔ ምንም ምለው ነገር የለኝም والله ለካ ኢትዮጵያ እኔ ኢትዮጵያዊ መሆን አሁን ገና ነው ኩራት የተሰማኝ የሚገርምሽ ነገር ማለት ነው እና አልሐምዱሊላህ ሁሉንም ጀዛቸው እኔ ይከፍላቸዋል አላህ እቺም እንዲው ቁጭ ብሎ አያ ነው ምሱ አሁንም ይሄንን በሸገር ኢንፎ ላይ የተመለከተ እናንተን የሚያግዝ አያንቱን ለማሳከም ብዙ ነገር እንደሚያስፈልግ ያው መመለስ ስለማይቻል ከሆነ በኋላ ቢያንስ የሷን ጤና መንከባከብ ነውና ተድና ወደ ልጆቿ እንድትመለስ ብቻ ነው እኛም ፈልጎ እንጂ ሌላ ምንም አዩዋት ልጆቿ እንደዚህ ሆና በቀደም መጥቶ ነበርና ካላዩዋቸው ብላ ልጆቹ ሸሽዋት በቃ የዛኔ ነው ነርቨስ ሆነችው እንደውም ሸሽዋት በቃ ልጆቿ እና በጣም ይከብዳል እውነት ነው እጅግ በጣም ነው የሚያሳዝነው እንደው እግዚአብሔር ይማራት እናንተን እንግዲህ በርቱ ነው እምለው እንግዲህ ሪፈር ተብላለች አይደል አዎ ተብላለች አዎ ያንን ጭንቅላቷን ብቻ እስኪሰራላት ነው እንጂ ኢንፌክሽን ይሆንባታል ብሎ ነው ዶክተሩ የያዘን እንጂ ላይናማ ማይቻልም ወደ አዲስ አበባ መምጣት አለበት አዎ ግዴታ ነው እስቲ ይሄንን ለሚያዳምጥ የሸገር ኢንፎ ሚዲያ ተከታታይ መልእክት አስተላልፍ። ያው በእኛ ይደርሶ ማንንም እንዳይደርስ ነው ሌላ መልእክት የለኝም። ምረዳንም አላህ ይርዳን ይርዳቸው። በጸሎትም ከጎናችን ለሆኑት ያው እሱ አላህ አይደል እሱ ሁላችንም ልቦና ይስጣል። ነው ብሎ ሌላ ምንም ብሎ ነገር የለኝም። ከሴቶች ጥቃት ጋር በተለይ ደግሞ አሲድን ስናነሳ ቀድማ ወደ አይምሯችን የምትመጣው ካሚላት መህዲ እንደሆነች ይታወቃል። ይህ ከሆነ ከ14 ዓመታት በኋላ አሁንም የአሲድ ጥቃት በአያንቱ ሙስጠፋ ላይ ተፈጽሟል። ምናልባትም በካሚላት መህዲ ላይ አሲድ የደፋው ግለሰብ ተገቢውን ቅጣት አግኝቶ ቢሆን ኖሮ ለሌሎች ማስተማሪያ ይሆን ነበር የሚሉ ብዙ ናቸው። አያንቱ ሙስጠፋም የልጆቹ አባት በቅናት ተነሳስቶ ያደረሰባት ወንጀል እንዲሁ ተደፋፍኖ መቅረት የለበትም። ይህ ግለሰብ እስከ አሁን በቁጥጥር ስር አልዋለም። በህብረተሰብ ድጋፍ ግን ያለበት ቦታ ይፋ ይደረጋል፣ በፖሊስ ቁጥጥር ስርም ይውላል ብለን እናምናለን። አያንቱ ግን በከፍተኛ ስቃይና መከራ ውስጥ ነው የምትገኘው። እግዚአብሔር ምህረቱን ይላክልሽ እያልን ልታግዟት የምትፈልጉ ከታች በተቀመጠው ስልክ ቁጥርና የባንክ አካውንት ድጋፍ እንድታደርጉ በአክብሮት እንጠይቃለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።